እንዴት አመሻቸው የተከበራዊ ተከታታዮች ቅም የሚዙር ክቡራ ተከታታለኝ

ደገፍቲ ወያነ ዝገብርዎ ዘሎ ሰላማዊ ሰልፍ ኣንፃር ሰላም ረብሓ ናት ናይ ክቡራ ስለምንታይ ከምኡ ዓለም ሙሉ ሰላም ግበሩ ሰላም እንዳበለት ሰላም ድማ ካብ ጫፍ ናብ ጫፍ ናይ ዓለም ፖለቲከኛታት ደጊፎ ካብኡ ዝበለፀ ድማ ህዝቢ ኤርትራ ህዝብ ትግራይ ነዚ ሰላም ደቂፎም ኣሎ ስለዚ ነዚ ሰላም ኣንፃር ኮይኖም ሰላም ወሰልቲ ክገብሩ ከሎ ንዓና ዓብዪ ፖለቲካዊ ዓወት እዩ ምክንያቱም ሳቶም ኣንፃር ሰላም ምኳኖም የብርህ ኣለዉ ይገልፁ ኣለዉ ሰላም ከምዘይደልዩ መንግስቲ ድማ ንሰላም ዘለዎ ቅርብነት ወያነ እውን መራሕቲ ወያነ እውን ንሰላም ዘለዎም ቁርብነት እንዳረኣየና እዮነን ዘለና ገለገለ ሰባት ፈሊጦም በትን በትን ዕግርግር ይገብርሎ ኣብ ውሽጢ እቲ ሰራዊት ቲዲፍ ዝበሃል ኣብ ውሽጡ ድማ ገለገለ ሰባት ድማ ዕጥቀዩ ንፍትሕና ዝብሉ ኣለዎ ግን እሳቶም ማ ሓንቲ ዘምዝ ነገር የለን ምክንያቱም እቲ ሓይሊ ሓይሊ ናይ ኢትዮጵያ እዩ ዘሎ ስለዚ እቲ ሓይሊ ናይ ኢትዮጵያ ፈትዮም ፀልዮም ናብቲ ሰላም እቶም መራሕቲ ናይ ወያን እንተዳተሰማሚዖም እቶም ኣፅዋር ዝሓዙ ሳቶም ብዙሕ ዓቕሚ የብሎምን እዮም ብዙሕ ዓቕሚ የብሎምን ወያነ ነዚ ብምሉእ ልቡ ተሲኡ ሎ በዚ ብምሉእ ልቡ ዝተስእ ድማ ማንም ክዓግቶ ዝኽእል የለን ማለት እዩ ስለዚ እቲ እሳቶም ኣብ ወፃኢ ዘሎ ሰላማዊ ሰልፊ ዝገብሮ ረብሓና ንዓና እዩ ረብሓ ንዓና ስለዝኮነ

ምግባሩ ተኸትሉ ቀፃሊ ንምፍናው እናሓሰበ ምኳኑ ኣፍሊጡ ኣሎ ብሉም ባንክ ከም ዝፀሓፎ እቲ ውድብ ናይ ፈንድ ጉዳይ ዝከታተሉ በዓል ሞያ ናይ ኢትዮጵያ ኣዘኻኺሩ እዚ ሓድሽ ናይ ፈንድ ፕሮግራም ንምስኻዕ እንዳሰርሐ ምኳኑ ተሓቢሩ ሎ ክብራታት ኣለ ዝኒየ ሕጂ ኢትዮጵያ ብዲፕሎማሲ ኹን ብወታደራዊ ዓወት እንዳረኸበት ያ ለቲ ካልእ ሓደ ናይ ወያነ ደጋፊ ዝነበረ እዩ ሕጂ ድማ ሓድሽ ነገር ኣውፅኡ ኣሎ እንታይ ኢሉ ትግራይ ሰብ ከምስ ዓነት ብወዲ ወለየ ጌታቸው ረዳ ኣይትሽየጥንያ ኣዝማድ ጌታቸው ረዳ እኮ እዮም ኣሕዋትና ካብ ኣላማጣ ንብረቶም እናናገፉ ዘባርዎም ዘሎ እቲ ናይ ክሕደት ስምምዕ ስምምዕ እውን ብወግን ጦብያ ወለየ ደመቀ መኮንን እንተ እንተመርሖ ብወግዒ ትግራይ ከዓ ድማ ወለየ ጌታቸው ረዳ እዩ መሪሕዎ ይብሉ ኣለዉ እዚ ንሕና ብዙሕ ግዜ ንዛረቦ ዝነበርና ኢና ክብራ ተከታተልቲ ብዙሕ ግዜ ጌታቸው ወለየዩ እዩ ኣምሓራ እዩ እንዳበልና ንዛረብ እቲ ሽዑ ሰማዒ ስኢና ነርና እጂ ድማ ወለየ እዩ እንዳበሉና እዮም ስለዚ

ናይ ወያነ ደገፍቲ እንታይ ኢሎ ሞ ልደቱ ንዓና ልደቱ እንተዘኸይዲ ይሕሸና ኣብቲ ዝርርብ ልደቱ ይሕሸና ኢሎም ልደቱ ሕጂ ብጣዕሚ ተፀልዩ ሉ ምክንያቱ ብጣዕሚ ብዙሕ ሰልዲ እዮም ዝህብዎ ዝነበሩ ወያነ እዚ ሰልዲ ምስኣነ ድማ እንታይ ከም ዝኸውን ኩልና ንፈልጥ ኢና ክብራ ተከታተልቲ እቲ ካልእ ክብራ ተከታተልቲ ፊልድ ማርሻል ብርሃኑ ጁላ ናይ ክልተ ወርሒ ናይ ግንባር ፀንሒት ኣጠናቂቁ ናብ ተቀላይ መምራሒ ቢሮ ተመሊሱ ኣሎ ክልተ ወርሒ ኣብ በረካ ናይ ወያነ ጀነራላት ግን ኣብ ገዛ ተሓቢኦም እዮም ኣብ ሽቃ ዝገብሩ ብርሃኑ ጅላ ግን ኣብቲ ቦታ ኩሎም ጀነራላት ናይ ኢትዮጵያ ኣብቲ ቦታ ናይ ጀነራል ኤርትራውያን ማለት እዩ ስለዚ ሕጂ ናብ ኦፊሱ ተመሊሱ ኣሎ ማለት እዩ እቲ ካልእ እዚ ረእዎ ክብራ ተከታተልቲ ረእዎ እዚ ሰብ ፀላኢ ናይ ኤርትራ እዩ እቲ ምስ ዘሎ ድማ ወዲ ትካቦ እዩ ወዲ ትካቦ ኣኩ እዩ ንዕ ኣኩ እዩ ኣኩኡ ስለዝኮነ ሓወብኡውን ኣኩኡን እዩ ስለዚህ ናብኡ ተዘጊዑ ዩ ወዲ ትኳቦ ማሎት ኣብ ኤርትራ ተወሊዱ ዝዓበየ ኣብኡ ከማ ኣብ ኤርትራ ዝኣረገ እዩ ግን ሕጂ ትግራዋይ ስለዝኮነ ንትግራዋይ ኣንፃሪ ህዝቢ ኤርትራ ጠጠው ኢሉ ኣሎ ንርኢና ፅባሕ ድማ ኤርትራዊና ና እንዳበሉ ክልምኑና እዮም ክብራ ተከታተልቲ ምክንያቶም ኤርትራ ሕጂ ኣብዚ ዓበየ ቴክኖሎጂታት ስራሕ ኣትያ

ብዙሕ መዓድናት ኣብ ትሕቲ መሬት ኤርትራ ኣሎ ንፉዕ ኣብ ልዕሊ መሬት ድማ ንፉዕ ሰራሕተኛ ብሉፅ ህዝቢ ስለ ዘሎ እቲ መንግስቲ ነዚ ብሉፅ ህዝቢ ክሳብ ሕጂ ዝበፅሖ መከራን ውግእን ይኣኺሉ ሕጂ ናብ ሲሳይን ሃፍትን ክኸይዱ እዮም እዚ ረእይዎ ኩብራ ተኸታተልቲ ክመፅኦም ክሎምን እዮም በዓል ወዲ ትካቦ ኩሎም

ኣብ ካልእ ዜና ኣለዎ ክብረ ተከታተልቲ ምስ ተተሓሒዙ ዝነበር ከም ናይ ዘለዋ ዶላር ልቃሕ ንምዕምዕራይ ዝርርብ እንዳገበረ እዩ ስለዚ ናይ ኢትዮጵያ ናይ ሓደ ቢልዮን ዶላር ዩሮ ከም ተፈሊጡ ኣለዎ በዚ ሰላም ጥራሕ ትቦንዲ ሃፍት ከም ዝበላ እዚ ፅቡቅ ኣካይዳ እዩ እቲ ካልእ ክብራ ተከታተልቲ ኤርትራ ኤርትራ ዓብይ ኢንዱስትሪ ናይ ኤርትራ ናይ ኤርትራ እዝራ እዝራ

ኤርትራ ሕጂ ኣብ ልምዓት ፅፅያ ዘላ ክብራት ከታተል ትረእይዎም እዚ ክሰርሐ ከሎ እዩ እዚ ክትኣቱ ናብቲ ኣባይ ዲጋ ክትኣቱ ከላ እዩ ረእይዋ ኣብቲ ሩባ ኣብፅሖም ኣለው ረይዋ እዚ እዩ እቲ ኤርትራውነት ማለት እዩ ኤርትራውነት እዚ ክቡራት ከታተልቲ እዩ

ዘይንዛረበ ብዙሕ ነገር ስለ ዘሎ ኣይንዛረበኒ ኢና እንበረ ኤርትራውያን ትፈልጡ ይኹም ተም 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 እዚ ዩ ክብራ ተኸታተልቲ እዚ እቲ ዕቤትን እንታ ሽሙ ንሰርሕ ኣለና ኤርትራዊ ይሰርሕ ኣለዉ እዚ እዩ እዚ እዩ እዚ እቶም ፀላእትና ሕርር ድብ ንበሉ

ኣብቲ ሃፍትና ኣፍሪካ ፋሽን ሾ ቀዳሚ ተወፅ ኣላ ስለዚ ኩሉ ቦታ ኤርትራዊ ቀዳማይ ቀዳማይ እንዳውፅ እዩ ዓይኖም ደም ዝመልኦም ዓይኖም ደም ክመልኡ እዩ ኤርትራዊ ኩሉ ደም እዩ ኩሉ ድማ ኤርትራውያን ኣሕዋተይ እዚ ማንም ኤርትራዊ ንክዕወት ወይ ዝኮነ ነገር ንክገብር ከሎ ንተሓባበር

ሕጂ ወይ ኣነ ክጠፍ ኣለዎ ወይ ኣነ ሰራቅ ከምዚ እንዳበሉ ዓውዓው ብሎም ሪኢኹ ሞ መርገፅ የብሎም እዮም መርገፅ ፅበሃል የብሎም እ ንሕና ግን መርገፅና ሓንትን ሓንትን እያ ሓንትን ሓንትን እያ ዕላማና ሓንትን ሓንትን ዕላማና ከምዚ ዚግዛ ክዳ ዝኸይድ ኣይኮነን እዩ ጥውዋይ ጥውዋይ ናብ ከረን ዘላ ጥውዋይ ትፈልጥዋ ዲኹም ንዓ ማለት እዩ ስለዚህ ሳተው ጥው ዋዩ ጥው ዋዩ እቲ ካልእ ክብራ ተከታተልቲ ኣብ ኦሮምያ ሰለስተ ዳኛታት ብዘይ ሕጊ ተኣሲሮም ኣሎ በዚ ዝተለዓለ ናይ ኢትዮጵያ መሰል መግለፂ ዳኛታት ዋላ እንተተጠጠሩ ዋላ ሕማቅ ስራሕ እንተሰርሑ ዘለዎ እቲ ናይ መክሳስ መሰሎም ብናይ ተወከልቲ ቤት ምክሪ ቀሪቦም እሱ ክንላዓል ኣለዎ እሱ ከይተለዓለ ምእሳር እዚ ገበን እዩ ስለዚ ብኦሮምያ ጠቅላይ ፍርዲ ቤት ብምስራቅ ምትብ ችሎት ናይ ወንጀል ችሎት ዳኛታት ዝነበሩ ሓቀዳማይ ዳኛ ደሳሊኝ ለሜ ካልኣይ ዳኛ መሓመድ ጅሜ ሳልሳይ ዳኛ ኣብዲሳ ዋቅጅራ ጥቅምቲ 25215 ካብቲ ዝሰርሐሉ ቤት ፍርዲ ብኣዳማ ከተማ ናይ ኦሮሚያ ፖሊስ ተወሲዶም ተኣሲሮም ኣሎ እዚ ነዚ ተኸቲሉ ናይ ኢትዮጵያ ሰብኣይ መሰል ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እቲ እስራት ፈፂሙ ካብ ሕጊ ወፃኢን ብዳኝነት ነፃነት ዝተፈፀመ መጥቃዕቲ ክብል ተዛሪቡሎ ኣሎ ልክዕ

እተው እስከ ንዖም መንገዲ ኣነ ብእውነት ብለኩም እስኻትኩም ጥራሕ ንምታዊ ምፁምፁ በረ ኣነ ባዕለይ ኣነ ባዕለይ ዓቂረ ናብኡ ከእትወኩም እዩ ብእቶብስ ሒዘ ኣሳፊረ ኣብታ መቐለ ክብፅሓኩም እዩ እቲ ሽዑ ጀጋኑ ክትኮኖ ይኹን እቲ ሽዑ እዚ ፕሮሚስ ክኣትወልኩም እዩ ሰብኣየ ዝብል ናይ ወያነ ኣብ ወፃኢ ዘለኹም እዚ ሰላም የድለና ንኹም ትብሉ ንዑስከ እስከ ናቡ እተው መንገዲ ጨርቂ ይግበረልኩ ናይ ቅድሜና ሶኒ ናይ ጅግና መከላኸሊ ሰራዊት ኣመራርሓን ናይ ወያነ ተሓጠቕቲ ኣዛዚ ብኬንያ ናይሮቢ ተራኺቦም ብሰላም ስምምዕ ኣብ ፈፃፅማ ዙርያ ክዘራረብ እንታይ ክትገብሩ ኢኹም

ኣብቶም ካልኦት ኣብ ትግራይ ዘለዎ ቦታታት ብምልኦም ብኢዱ ብሰላም ንክፈትዎም እዩ እቲ ካልእ ኣብቲ ናይ ፀጥታ ጉዳይ ናይ ፌደራል ፖሊስን ነቲ ቦታ ተቀቢሉ እቲ ናይ ሰላምን እቶም ገበነኛታት ኣብ ልዕሊ ህዝቢ ትግራይ ገበን ዝፍፅሙ ንዕኦም እንዳሓዘ ናብቲ ዝግብኦም ክክሰዶም እዩ ማለት እዚኦም ሰረቅቲ ማለት እዩ መላቂ ንህዝቢ ዝክከትሩ ገለመታት ንዓቶም ፌደራል ፖሊስ እዩ ኣብ ሙሉእ ትግራይ ዝምስረት ናይ ግዜያዊ ኣመሓዳድራ ብኮማንድ ፖስት ዝምራሕ ሓድሽ መንግስቲ ጠጠ ክብል እዩ በዚ ኸይዲ ካብ ዝኾነ ወገን ዝፍኖም ዝኮነ ናይ ተንኮል ናይ ክፍኣተ ግብሪ ስራሕ ፈፂሙ ተቐባልነት የብሉን እዩ ፈፂሙ እዚኦምን ካልኦትን ተግባራትን ብጥንቃቄ ብዲፕሎማሲያዊ ኣካይዳ ብርግኣት ክትሓዝ እዩ ንህዝቢ ትግራይ ኣብ ዘይኮነ ጌጋ ከእትዉ ዝሓስቡ ኣብ ዘይኮነ ጌጋ ከእትዉ ዝሓስቡ ናይ ወያነ ደገፍቲ እንተ ደ ኣለዎ ሃየ ገዛ ክፉት እዩ ንዑ ፈደሉ ንዑ ኣብኡ ኮይንካ ይኮነካ ፅቡቅ ናብራ እዳነበርካ ሆሆ ትብል ህዝቢ ትግራይ ብሙሉእ ይኣክለና ኩናት ንሕና ምስ ውሕዋሓትና ኤርትራውያን ምስ ሕዋትና ኣምሓሮ ምስ ሕዋሓትና ዓፋር ምስ ሕዋሓትና ኢትዮጵያውያን ሰላም ኢና ንድሊ እንዳበሉ እዮም ግልፂ ኣብ ማእከል መቀለ ኮፍ ኢሎም ስለዚ እቶም ኣብ ደገ ኮይንኩም ፈረዓርዓ ትብሉ ትብሉ ሰባት ንዑ ሃየ ገዛ ማዕፆ ክፉት እዩ ማዕፆ ክፉት እዩ እተው ኢነ ጥራሕና ንብለኩም እተው ጥራሕና ንብለኩም ክቡራት ተኸታተልቲ ኤርትራ ሕጂ ጉድ ክተስምዓና ያ ኤርትራ ጉድ ክተስምዓና ያ ክቡራት ተኸታተልቲ ኣይ ዘይ ንዛረቢ ብዙሕ ምስጢር ኣሎ ክቡራት ተኸታተልቲ እቶም ንኤርትራ ዝጠለሙ እቶም ንኤርትራ ዝጠለሙ ግን ዝበኽፊላ ሰዓት እንዳበፃሕቲ እያ ኩሉ ኤርትራዊ زديو بروجكت، زسر حلو زبن اذا بريزيدانت ساسافوركي كل شع حزب ايرترا معرف خيدي زدني كبل على صايدلني سلازي كل بحنسا زعاب يلو سرح ابي ايرترا هيجي قصر راحي كبرت قتالت كل بحنسا زعاب يلو سرح ابي ايرترا هيجي قمصراتي اتشعو مع غزي اتهم ايرترا الطلبهو ابي ايرترا توري دو مزعابيو ايرترا نو والا ايرترا نو والا ኣብዚ ፀበባ ዘይመከተ ዳርጋ ዝሞተ ዩ ክቡራ ተከታተልቲ ኣብዚ ፀበባ ዘይመከተ ዳርጋ ዝመተ እዩ ስለዚ ሙት እዩ ማለት እዩ ንኣይ ሙት ዝተቐብረ ዝኽተመሉ እዩ ማለት እዩ ክቡራ ተከታተልቲ ምሳካትኩም ዘለ ንወዲእ ኣለኹ ፅባሕ ብካልእ ፕሮግራም ክሳብ ምራኸብ ሰላም ሕደሩ ክቡራ ተከታተልቲ ቻው ቻው የተከበራችሁ ወንድምቶች ኢትዮጵያን እንዴት አመሻችሁ እሺ የተከበራችሁ ኢትዮጵያን ወንድሞቼ በመጀመሪያ ይሄ የወያኔ ጀሌዎች ትርክ ማለት ነው እነዚህ በውጭ ሀገር ሆነው ሰላማዊ ሰልፍ የሚያደርጉት በእውነት እንዳትጠሉ እኔ በጣም ነው ደስ ያለኝ ዛሬ ሰላማዊ ሰልፍ ሲያደርጉ እጅግ በጣም ነው ደስ ያለኝ መሰላችሁ የኢትዮጵያ ህዝብ የኤርትራ ህዝብ የትግራይ ህዝብ በሙሉ ይሄ ሰላምን ሲደግፉ እነሱ ብቻ ናቸው ይሄንን ሰላም አንፈልግም ብለው ሰላሙ ሰልፍ ወጡ ስለዚህ ይሄ ምን ያሳየናል መሰላችሁ ለኢትዮጵያውያን ለኤርትራውያን ለትግራይ ህዝብ ድል ነው እነዚህ ሰዎች ሰላም የሚፈልጉ ሰዎች አይደሉም ለሰላም የቆሙ ሰዎች አሉ ዘራፊዎች ናቸው ይሄንን ለዓለም ህብረተሰብ በግልጽ ነው ያሳዩት በግልጽ ነው ያሳዩት ስለዚህ ይሄንን ሰላማዊ ሰልፍ ለእኛ ፖለቲካዊ ጥቅም እንጂ እኛን የሚጎዳ አይደለም እኛን የሚጎዳ አይደለም ምክንያቱም የእነሱ ምን ያህል ሰላም ጠል እንደሆኑ ነው የዓለም ህብረተሰብ የዓለም ህብረተሰብ በሙሉ ይህንን ሰላም ከፍተኛ ደረጃ እየደገፈ ያለው ሁሉም ሁሉም ህብረተሰብ ልክ ነው ጥሩ ነው ሰላሙ ቀጥሎበት እያለ ፍ ብር ለቃለ ያለ ነው ስለዚህ እነዚህ ፀረ ናቸው ፀረ ህዝብ ናቸው እኛ ፀረ ህዝብ እያሉ ነው እንስረቅ እኛ ቤተሰቦቻችን ይስረቁ እኛ በዚህ ህዝብ ለን እየዘለልን እንኖር የሚሉ ናቸው በሙሉ የወጡት የትግራይን ህዝብ የሚወክሉ አይደሉም ምክንያቱም የትግራይን ቢወኩሉ የትግራይ ህዝብ ከመቀሌ መልክት አስተላልፏል ይህን ሰላም በጣም እንፈልገዋለን ከወንድሞቻችን ጋር በሰላም መኖር ነው የምንፈልገው በቀን ነው ያሉት የወያኔ ማመራሮች ለዚህ ሰላም ቁርጠኛ ሆነው እየቀጠሉ ነው ያሉት እየቀጠሉ ነው ያሉት ስለዚህ ይሄ በዚህ መልኩ እንያው ለእኛ ጥቅም ነው ራሳቸውን ነው የሚያጋልጡት ያሉት እኛ እንገሳገሳለን ስራችንን እንሰራለን ሰላማችንን እናመጣለን አገራችንን እናበለጽጋለን አሁን የብልጽግና ነው ግና ነው ሌላው በሚቀጥሉት ሶስት እና አራት ሳምንታት ራሱን ቲዲፍ ብሎ የሚጠራው የአሸባሪው ወያኔ ቅርታ ቅርታ አሸባሪ አልኩኝ አሁንም አሸባሪ አይደለም አሁን ሰላም እያደረገ ስለሆነ ወደ ሰላም እየመጣ ስለሆነ ወያኔ ብቻ ነው ምለው ከዚህ በኋላ የወያኔ ታጣቂዎች ሚሊሻዎች ልዩ ሀይል ትጥቁን ይፈታል ትጥቁን የፈታው ደግሞ ታጣቂ ወደ ተሃድሶ የሚገባ ይገባል ወደ ህብረተሰብ የሚቀላቀል ይቀላቀላል መከላከያ ሰራዊት ሙሉ በሙሉ መቀሌ በመግባት ኩሃ የተባለውን ሰሜን እዝ የነበረውን ካምፓስ ይረከባል የተደራጀ ፌዴራል ፖሊስ አባላት የመንግስትን ተቋማትን ተረክቦ በጥበቃ ያደርጋል በየከተማው በመግባትም ህዝቡን ሰላሙን እንቅስቃሴ እንዲያደርግ በኮማንድ ፖስቱ የሚመራ ልዩ ሀይል ባለቀይ መለዮ ኮማንዶ ጊዜያዊ የጸጥታ ማስከበር ስራዎችን በተግባር ይሰራል ይሄ በጣም ደስ የሚል ነው ሌላው ሌላው ዜና ይሄ ዜና በጣም ነው የሚገርመው የተከብራዊ ተከታታዮች እኔ ከዚህ በፊት ጌታቸው ረዳ አማራ ነው ትግራይ አደለ ማትሸወዱ ባካቹ ምናምን እያልኩ እናገር ነበር እና የዛን ጊዜ ሰሚ ያልነበረም አሁን ግን ጀመሩ እነሱ ራሳቸው ራሳቸው ምን አሉ የአሸባሪ ወይ ኖ ኖ ይሄ ምን እጭ ምን አይነት ነገር ነው ተጣበቀብኝ የወያኔ ደጋፊዎች የነበሩ ማለት ነው ምን አሉ መሰላችሁ ወለየው ጌታቸው ረዳ አይወክለንም እያሉ ነው ሲጽፉ ምን ብሎ ጻፍ መሰላችሁ ትግራይ ሰው እንደሌላት በወሎ ተወላጅ ጌታቸው ረዳ መወከሏ መወከድ የለባትም ትግራይ አትሸጥም ትግራዎችም ከአላማጣ የሚያባሩራቸው እኮ የጌታቸው ረዳ ዘመዶች ናቸው ድርድሩ እንዲመራ የተመረጡት ሁለቱም ደመቀ መኮንን እና ጌታቸው ረዳ ወለየዎች ናቸው ወያኔ ማፈሪያ ነች ብሏል ና ዘር ቆጠራ ዘር ቆጠራ ገቡና በጣም ነው የሚያስቆኝ ወያኔ ደጋፊዎች በጣም ነው ሌላው ልዩ ሀይል ትጥቂፍታ ልደቱ አያሌው ነች የምትለው እኔ ልደቱን ቆይ ስለ ልደቱ ሁ ከትግነግ ወይ ከወያኔ ከፍተኛ አመራር መካከል እስካሁን ስለ ስምምነቱ በግልጽ ተቃውሞ ያቀረበ ልደቱ አያሌው ብቻ ነው የተገበራቸው ተከታታዮች የወያኔ ከፍተኛ አመራሮች እስካሁን እስካሁን የዚህን ሰላም በግልጽ የተቃወመው ልደቱ ብቻ ነው ወያኔ ደሴና ደባርቅ ይዞ ቢሆን የተደራደረው ትጥቅ ይፍታ ይባል የነበረው ሌላ ነበር የተከበራ ተከታታዮች እንግዲህ ልደቱ ነው የወያኔ ከፍተኛ ከአመራሮች አንዱ ልደቱ ነው እንድታውቁ። ልደቱ ግን መሬት ላይ ያለውን ሁኔታ ረስቶ ወያኔ ብቻ ትጥቅ መፍታት የለባትም ብሏል ልዩ ሀይሎቻቸው በሙሉ እነዚህ ልዩ ሀይሎች በሙሉ ትጥቅፍቱ ነው የሚለው የት ነበረ ልደቱ እስካሁን ሌላም በተጨማሪ ልደቱ የተቃወመው ነገር ደግሞ ይህንን ሰላም በጣም ማፍጠናቸው ነው ወያኔ በአስቸኳይ ትጥቅ ይፍታ ባለው አበሳይቶታል ከባድ መሳሪያ የቡድን መሳሪያ የነፍስ ወከፍ መሳሪያ ይፍታ የተባለው ጊዜ አጥሯል ነው ያለው የልደቱ በጣም ነው በዚህ የተናደደው እርድብትንን ያለው የተከበራቸው ተከታታች ልደቱ ሌላው የኤርትራ ጉዳይ ነው የኤርትራ ጉዳይ እንደዚህ ነው የሚያገፈፈውልደቱ ስለ ኤርትራ ሲሰማ እንደዚህ ነው ለኛ እዚ እንትን እያለ ኢትዮጵያ ውስጥ እያለ ማለት ነው ከአዲስ አበባ ቤት ቤት አለው እና ሁለት ቀን አንዱ መኪና ቆሞ አየ ይህ ወጣ ፖሊስ ጣቢያ ሄዱ ሰዎች ይከታተሉኛል ብሎ አመልክቶ ሻ የሻቢያ ደህንነቶች ናቸው ሊገል ነው ብሎ በቃ ድንብር ብሩ ልቤን ወይኔ ልቤ እዚህ ሀገር አልታክም በዚህ ወጣ በዚህ ወረደ ብሎ ላጥ ብሎ አሜሪካ ሄደ ወንድ ከሆነ እዚህ ለምን አይቀመጥም የሻቢያ ደህንነቶች ሊገሉ ይነቡ ቀዘን በቀዘን የሆነው በቀን ሰላሳ ጊዜ ነበረ የሚቀዝ ነው በየሄደበት ምግብ ቤት እየደረሰ ሽንት ቤት ነበረ ነው የሚለው እና አሁን ልደት ላይ የተነሳ ኤርትራ ኤርትራ ይላል ወያኔን ድብናድርገው ስለደበደቡት ማለት ነው እና አሁን ልደት በቃ አንድ ነገር ላሊበላ ያለችው ሆቴሉ እና እዚህ ደብረዘይት ያለችው ሪዞርቱን በህገወጥ ምክንያቱም አደገኝ አቦዘኔ ነው የነበረው ልደቱ ልደቱ ምንም ነገር ሰርቶ ያቅም ምንም ስራ ሰርቶ አያውቅም? ወያኔ ጋር በቃ እንትን ይሉታል ይሄንን ስራ ይሉታል ይሰራል ይመጣ የነበረ ነውና ገቢ ምንጭ አልነበረም እነዚህን ኬት ነው ያመጣው ምንጩ አልጣወቀ ሀፍት ነው ልደቱ ስለዚህ እነዚህ መወረስ አለባቸው መንግስት በእነዚህ ሆቴሎች ችላ ማለት የለበትም እነዚህ ሆቴሎች መውረስ አለበት ምክንያቱም እነዚህ ሆቴሎች ምንጫቸው አልታወቀ ነው በሙስና የተገኙ ናቸው ልደቱ እስኪ የሰራው ስራ አለ የሚለኝ ወንድ ካለ ያምጣ ልደቱ ወሬ ከማውራት በስተቀር ሌላ ቤተሰብ እንኳን መምስርት ያልቻለ ሆነ ልደቱ ቤተሰብ መምስርት ያልቻለ ልደቱ ስለዚህ እነዚህ ሆቴሎች መወረስ አለባቸው መወረስ አለባቸው ሌላ ሌላው ፊልድ ማርሻል ብርሃኑ ጁላ የሁለት ወራት የንግድ ቆይታቸው አጠናቀው የግንባር ማለት ነው የሁለት ወር የግንባር ቆይታቸው አጠናቀው ወደ ጠቅላይ መምሪያ ቢሮቸው ተመልሰዋል በጣም ደስ የሚለው እኔ የኢትዮጵያ ጀነራሎች ልክ እንደ ኤርትራ ጀነራሎች እዛው ጦር ሜዳ ነው የሚገቡት የለም እንደ ወያኔ እዛ ተደብቀ ሽንት ምናምን ምናምን ተደብቀ የለም እዛው ጦር ሜዳ ሁለት ወር ሙሉ እንደ ማንኛውም ወታደር እዛ ሆኖ ነው ያገለገሉት ይት ፊልድ ማርሻል ብርሃኑ ጁላ አሁን ኢትዮጵያ ውስጥ እስከ ዛሬ እንደዚህ አይነት ማድረግ ተገኝቶ ይህን ማድረግ የያዘ ሰው ነው በረሃ ላይ ቁጭ ብሎ ሲያዋጋና ሲዋጋ የነበረው የጦር ኃይል ጠቅላይ ኢታማጆርሹም ፊልድ ማርሻል ብርሃኑ ጁላ መንግስት ከወያኔ ጋር ያደረገውን የሰላም ስምምነት ተከትሎ የሁለት ወር የግንባር ቆይታቸውን አጠናቀው ወደ ጠቅላይ መምሪያ ቢሮቸው ተመልሰዋል ፊልድ ማርሻል ብርሃኑ ጁላ ከውጊያው ኮማንድ ፖስት ወደ መደበኛ ማዘዣ ቢሮቸው ከተመለሱ በኋላ በመንግስትና በህወሀት በተደረገው ስምምነት መሰረት በጥቂት ቀናት ውስጥ ከህወሀት ወታደራዊ አመራር ጋር ውይይት እንደሚያደርጉ የሚጠበቅ መሆኑን የመከላከያ ሰራዊት መረጃ ያመለክታል የተከብራ ተከታታዮች እጅግ በጣም አስተማሪ የሆነ ስራ ነው የሰሩት እንደዚህ ነው አዋጊ ብቻ ሳትሆን ተዋጊም መሆን እንዳለብን የሚያሳየው ሌላው በ ተከትሎ ቀጣይ ፈንድ እያሰበ መሆኑን አስታውቋል ብሉምበርግ እንደዘገበው የድርጅቱ የፈንድ ጉዳዮች የሚከታተለው ባለሙያ ከኢትዮጵያ ባለስልጣን ጋር ውይይት እያደረገ መቆየታቸውን አስታውሶ ይህ አዲስ የፈንድ ፕሮግራም ለማሳካት ያስችላል ብሎ ቀጣይ እርምጃዎችን ያሰበ ሲሆን ከኢትዮጵያ ባለስልጣን ጋር እንወያይ ብሎ ተጠቁሟል ኢትዮጵያ ያለባትን 30 ቢሊዮን ዶላር ብር ለማስተካከል ውይይት ታደርጋለች ተብሎ ይጠበቃል የ1 ቢሊዮን ብል ዶላር ዩሮ ሽያጭ ከፍ እንዳለ የተሰማ ሲሆን ይህም ከባለፈው ሶስት ወራት ዲህ ወዲህ ከፍተኛ ጭማሪ ነው ተብሏል የተከብራ ተከታታዮች አሁን ኢትዮጵያ የሰላም ከተፈጠረ በኋላ ለውጥ እየታየ ነው ሌላው የተከበራዊ ተከታታዮች የኤርትራ ኩባንያ እዝራ ሁለት ተብሎ ወይ የሚታወቀው አንድ ሺ ኤምቲ አይነታ ሰባ ሁለት ሜትር ርዝመት ያላት መርከብ ወደ ሩባ አባይ የሚባል ትልቅ ሀይቅ አለ እዛ ውስጥ በሰላም እንድትገባ አድርገዋታል ኤርትራ ናቸው የሰራት መርከቧን መርከቧንም ላሳያችሁ በኤርትራ ካምፓኒ የተሰራ እዩት የተከበራዊ ተከታታዮች ይሄ ሲሰራ ሲገጣጠም ነው ይሄ ወደ አባይ ሲገባ ነው ወደ አባይ ሲገባ ነው ባህሩ ጋር እየደረሰች ነው እየደረሰች ነው እንደዚህ አድርገው ነው ኤርትራኖች ናቸው በውስጥ ሀይል እየሰሩት ማለት ነው ይሄ ብቻ አይደለም የተከበራ ተከታታዮች ሌላም ቴክኖሎጂዎች እየተሰራ ነው ኤርትራ ውስጥ ሊነገር የማይችል ሌላው ኤርትራዊት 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 አሜሪካዊ ነች ወይኒ ይቀለታ ትባላለች በተከታታይ የ500 ሜትር አሸናፊ ሆናለች ኤርትራን ይህን ሰሞን ይህ አመት ወያኔ ድባቅ ከተመታ በኋላ በተለያየ በብስክሌት በፋሽን በሩጫ በተለያየ ስፖርቶች እያሸንፉ ነው ይሄንን ሰናይ አሁን እንደ አዲስ ኤርትራ እያበበች ነው ማለት ነው ሌላው ከዚህ በፊት ወያኔ ጋር አብሮ እንቀበራለን ሲሉ የነበረ የወያኔ ደጋፊዎች ካድሬዎች አክቲቪስቶች ጋዜጠኞች ምናምን በቃ ሞትን ወያኔ ሲሞት አብረንን ምናምን የሚሉ ነበሩ አሁን ወያኔን ጥም እያወጡት ነው ጥም ብርኩሱን ቲዲኤፍ የሚላሉ ቲዲኤፍ አፈርስም ይላሉ ኣሎ ህገወጥ እንደሆነ ያውቃሉ ወያኔ ደሞ የወያኔ አመራሮች ደግሞ ይህን ኖ እኛ በቃ ተቀብለናል ከዚህ በኋላ ወደ ኋላ የለም እያሉ ነው እነሱ ዛ ቆጭ ብለው ይፎክራሉ እና ነገሮ ኦሬዲ እያለቀ ነው የትግራይ ህዝብም ኢትዮጵያ ምዝብ የኤርትራ ሰላም የዓለም ምዝብ ሁሉ ይህን ሰላም ደግፎታል ይህን ሰላም ይዘን ነው የምንቀጥለው ሌላው ዳኞች በወንጀል ሲጠረጠሩ የተጠረጠሩበት ምክንያት ታምኖ ያለመከሰስ መብታቸው ከተነሳ በኋላ መሆን ይገባዋል ሲሉ ወይዘሮ ማዕዝ አሸናፊ ተናግረዋል በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት የወንጀል ችሎት ዳኞች የሆኑት አንደኛ ዳኛ ደሳለኝ ለሚያ ሁለተኛ ዳኛ መሐመድ ጀሜ ሶስተኛ ዳኛ አብዲሳ ዋቄ ጥቅምት 25 ቀን 2015 ዓ ም ከሚሰሩበት ፍርድ ቤት በአዳማ ከተማ ኦሮሚያ ፖሊስ ተወስዶ ታስረዋል ይህም ተከትሎ የኢሰመኮ ዋና ኮሚሽነር ዳንኤል በቀለ እስሩ ፈጽሞ ህገ ወጥ በዳኞች ነፃነት ላይ የተፈጸመ ጥቃት መሆኑን በአስቸኳይ ከእስር ሊለቀቁ ድርጊቱም ተጣርቶ ተገቢው እርምጃ ሊወሰድ ይገባል ሲል አሳስቧል ይሰመኮ ስለ ጉዳዩ ባደረገው ማጣራት በዳኞቹ በህግ የተሰጣቸውን ልዩ ጥበቃ መብት በህጋዊ መንገድ ሳይሆን ዳኞቹ ዳኞች መሆናቸውን ሳይገለጽ ከወረዳ ፍርድ ቤት ተሰጥቶ በተባለው የእስር ትእዛዝ ከስራ ገበታቸው ላይ ተነስተው የታሰሩ መሆኑን ገልጿል የእስር ትእዛዙ የሰጠው የወረዳ ፍርድ ቤት ታሳሪዎቹ ዳኞች መሆናቸውን እንደተረዳ የእስር ትእዛዙ የሻረ መሆኑን አሳውቋል ዶክተር ዳንኤል በቀለ ዳኞቹ ያለ አንዳች ቅድሞ ሁኔታ በአስቸኳይ እንዲፈቱ አጥብቆ አሳስቧል ትላንት አርብ ይሰመኮ እስሩን በተመለከተ መግለጫ እስካወጣበት አመሻሽ ድረስ ዳኞቹ ከስር ላይ ነበሩ ዛሬ ስለመፈተታቸው የተነገረ ነገር የለም ወይዘሮ ማዕዛ ዳኞች በወንጀል ሲጠረጠሩ በተጠረጠሩበት ምክንያት ታምኖበት ያለመከሰስ መብታቸው ከተነሳ በኋላ መሆን እንደሚገባው አስገንዝበው ስለተከሰቱበት ሁኔታ የበለጠ ለመረዳት እየሞከርን ነው ሲሉ ገልጸዋል ይሄ ልክ ነው ዳኞች ያላግባብ መታሰር የለባቸውም ይሄ ትልቅ ስተት ነው ትልቅ ነው የተደረገው ስተቱ መታረም ያለበት ይመስለናል ሌላው በሌሎች እጅ እሳት መጨበጥ የሚፈልጉ ጥቂት የአሸባሪው የወያኔ ዲያስፖራ ጥረተኞች ቁርጡን እንዲያቆት እርም ማውጣት አለባቸው በፊታችን ሰኞ የጀግናው መከላከያ ሰራዊት አመራሮች የወያኔ ታጣቂዎች አዛዥ ከኬንያ ናይሮቢ የተገናኝተው በሰላም ስምምነት አፈጻጸም ዙሪያ ይነጋገራሉ በተወሰነ ቀናት ውስጥ ራሱ ቲዲኤፍ እያለ ይጠራ የነበረው የወያኔ ልዩ ኃይል ታጣቂ ሚሊሻዎች ትጥቅ ይፈታሉ ትጥቁም ከተፈታው ታጣቂ ውስጥ ወደ ተሃድሶ የሚገባው ይገባል ወደ ህብረተሰቡ የሚቀላቀለው እንዲቀላቀል ይደረጋል በጦርነቱ በፍጹም የበላይነት ድል የተቀዳጀው ጀግናው የመከላከያ ሰራዊታችን መቀሌ ጨምሮ መላው ትግራይን ሙሉ ለሙሉ ይቆጣጠራል አይብ በቀሪ መከላከያ ሰራዊታችን ኪሃ የሚገኘውን የቀድሞ ሰሜን እዝ ጠቅላይ መምሪያ ጨምሮ ሌሎችም የሰራዊቱ ማዘጃ ጣቢያ ተቆጣጥሮ ወደ ስሩ ያስገባል ወደ ያስገባል ለስራ የተዘጋጀ የፌዴራል ፖሊስ አባላት የፌዴራል መንግስት ተቋማት ተረክቦ ጥበቃ ያደርጋል በየከተማው በመግባት ህዝቡ ሰላማዊ እንቅስቃሴ እንዲኖረው የጸጥታ ስራ ያከናውናል በመላው የትግራይ የሚመሰረተውን ጊዜያዊ አስተዳደር የወይ የኮማንድ ፖስት የሚመራ ተመስርቶ ህጋዊ ምርጫ እስኪካሄድ ድረስ መንግስት አገልግሎቶችን ያሰለጥናል በዚህ ሂደት ውስጥ ከየትኛውም ወገን የሚሰነዘር ማንኛውንም የሴራ ጉንጉን የጥፋት ተልኮ የአደናቃፊ ሚና ያለ አንድ አጅረራ የማያዳግም ጸፋ እርምጃ እንደሚወስድም ይደረጋል እነዚህ ሌሎች ተግባራት በጥብቅ ጥንቃቄ ዲሲፕሊን መስዋዕትነት በሚያስቀር መልኩ በሁሉም የትግራይ አካባቢ ተፈጻሚ ይሆናል ትግራይ በሚገባው ህዝባዊ እጅ እሳት ለጨበጡ የሚፈልጉት ጥያቄ የህወሀት ጡረተኞች ይህ ህግ አውቀው እርም ማውጣት አለባቸው ከዚህ ውጭ መንፈራገጥ ከመላላት ውጭ የሚያመጣው አንዳችም ነገር የለም ድል ለኢትዮጵያ ህዝብ ለኤርትራ ህዝብ የተከበራች ተከታታዮች ይሄ ሀቅ ነው እየመረራቸውን ቢሆን ይውሰዱት የዋጡት የተከበረ ተከታታዮች ያለኝ ፕሮግራም እነዚህ ናቸው ስለተከታተላችሁ በጣም አድርግ ያመሰግናለው ሰላም ነገ በሰላም ያገናኘን ቻውቻው